ጤና የተወደዳችሁ ተመልካቾቻችን በዛሬ ውለት ከነገረ ትንሳይ ሙታን ጋር በተያያዘ አንዳንድ ጥያቄዎችን አዘጋጅተን ከሁለት ሊቃውንተ ቤተ ክርስቲያን ጋር ውይይት እናካሄዳለን በሚደረገው ውይይት የሚነሱ ሀሳቦች በርካታ ትምህርቶችን እንደምታገኙባቸው ተስፋ እናደርጋለን እስከ መርሃ ግብራችን ፍጻሜ ድረስ አብራችሁ እንድትቆዩ በአክብሮት እንጋብዛለን እንግዶቻችን እንኳን በደና መጣችሁ እንግዶቻችንን በተወሰነ መልኩ ለማስተዋወቅ ያክል በእርግጥ እንግዶቻችን ብዙውን ጊዜ በአገልግሎቱ በዚህ በትምህርቱም በሌሎችም ጉዳዮች በተደጋጋሚ ጊዜ ትምህርት በመስጠት ለሚዲያው እንግዳ አይደሉም አዲስ አይደሉም ነገር ግን ለማስተዋወቂ ያክል ከኔ በስተቀኝ በኩል ያሉት መላከታቦር ታቦር ሀይለ ፋንታሁን ናቸው በማህበረ ቅዱሳን የኤዲቶሪያል አገልግሎት ማስተባበሪያ መደበኛ አገልጋይ በመሆን እያገለግሉ ያሉ አባታችን ናቸው ከእኔ በስተግራ በኩል ደግሞ መጋቢ ሀዲስ ሚስጥረ ስላሴ ማናዬ ናቸው ያሉት እሳቸውም በማህበረ ቅዱሳን የትምህርትና ሐዋርያዊ አገልግሎት ማስተባበሪያ መደበኛ መምህር ሆነው እያገለገሉ ያሉ አባታችን ናቸው እስከ መርሃ ግብራችን ፍጻሜ ድረስ አብራችሁ እንድትቆዩ በአክብሮት እንጋብዛለን የመጀመሪያ ጥያቄያችን የሚሆነው የሙታንን መነሳት በተመለከተ መጽሐፍ ቅዱስ ምን ያስተምረናል የሚል ነው መላእክት አቦር ለዚህ ጥያቄ ያሉት ምላሽን መጽሐፍ ቅዱስ ብዙ ነገሮችን የያዘ ነው በአጠቃላይ መጽሐፍ ቅዱስ የተጻፈበት አላማ የሰው ልጆች እንዴት መኖር እንዳለባቸው ነው ሙተው እንደማይቀሩ ሲሆን ከቤተክርስቲያን ሊቃውንት አንዱ ቅዱስ ኤጲፋኔዎስ ስነ ፍጥረትን በመጻፍ ይታወቃል አክሲማሮስ የሚባለውን የጻፈ እሱ ነው ከአሰራራቱ ቅዳሴ ያት አንዱ የእሱ ነው በሃይማኖት አበው ውስጥ ካሉት ዓለም አቀፍ ሊቃውንት ከሚባሉትም አንዱ ቅዱስ ኤጲፋኔዎስ ነው እና በምዕራፍ 58 ስምንትና 59 ዘጠኝ ላይ በስፋት አስቀምጠዋል ምዕራፍ 59 ዘጠኝ ቁጥር አንድ ላይ እንዲህ ይላል በአይ መካን ይትረከብ የዘከረ መጽሐፍ ትንሣኤ መጽሐፍ ትንሣኤን ያልተናገረበት ምን አንቀጽ ይገኛል ይላል ሁሉንም ጠቅለል አድርጎ ብሉይ ኪዳንም ሀዲስ ኪዳንም ሌሎቹም መጽሐፍት አጠቃላይ አላማቸው ይህ ሰው ልጅ በትንሣኤ ዘ ጉባኤ እንደሚነሳና ሲነሳ ደግሞ ያው ሁለት አይነት ትንሣኤ እንደሚነሳ በስፋት ያብራራሉ ወደ መጽሐፍ ቅዱስ ክፍል ስንመለስ ወይም ስንገባ ጌታችን ኢየሱስ ክርስቶስ በመዋይለ ስጋው ይህ ማለት አንዳንድ ጊዜ ጥያቄ ያስነሳል 33 አመት ወር በዚች ምድር ያስተማርበት ነው ባጠቃላይ በዚች ምድር ላይ የኖረ ይታወቃል 33 አመት ከአራት ወር ከ ቀን ነው እና ይሄ በምድር ላይ የቆየበት ነው እንጂ ከልደተ ክርስቶስ ጀምሮ እስከ ያለው ዘመነ ስጋው ነው የሚባለው አመተ ምረት አመተ ስጋው ዘመነ ስጋው ይባላል እና ሞኤለ ስድገወ ሲባል ልክ ከዚያ ብቻ የቀር አይደለም ግን የሚገለጥበት ዋናው በምድር ላይ እየተመላለሰ በአይን እየታየ በእጅ የተዳሰሰ ሲያስተምርበት የነበረው ዘመን በተለየ ሁኔታ ሞኤለ ስድገው ይባላል እና በዚያን በሚያስተምርበት ሰዓት በማቴዎስ ወንጌል ምራፍ 22 ቁጥር 23 በማርቆስ ወንጌል ምዕራፍ 12 ቁጥር 18 በሉቃስ ወንጌል ምዕራፍ 20 ቁጥር 27 ላይ ታሪኩ ተጽፏል ስለ ትንሣኤ ሙታን ቅድም እንዳልኩት በብዙ መጻሕፍት የተጻፈ ቢሆንም አሁን ከጠቀስኳቸው ምራፎች ላይ ግን ጌታችን ኢየሱስ ክርስቶስ ስለ ትንሣኤ ሙታን ያስተማረው ትምህርት አማኞቹን ብቻ ሳይሆን ጠላቶቹን በክርስቶስ የማያምኑትን ፈሪሳውያንን አይሁዳውያንን ሳይቀር ያስደነቀ ነው ከጠቀስኩት ምራፍና ቁጥር ላይ ማቴዎስ ላይ ማለት ነው ሁለት ላይ እንዲህ ይላል ወበይእቲ እለት መጹ ሀቤሁ ሰዱቃውያን እለይ ብሉ አልቦ ትንሣኤ በዚች ቀን ችቀን ይላል ያቺ ቀን አትታወቅም ለምሳሌ መጻውን የፈወሰበት ይታወቃል ብዙ ታምራት ያደረገበት ቀን ይታወቃል ግን በዚች ቀን ትንሣኤ ሞታን የለም የሚሉ ሰዱቃውያን ወደ መጡ መጥተው ዝም አላሉም ወተስእልዎ እንዘይ እንዲህ ብለው ጠየቁት ጥያቄው ምን የሚል ነው ኦ አሉት መምርነቱን አምነዋል መምር ሆይ ሙሴ ጸሐፈ ለነ ሙሴ እንዲህ ብሎ ጻፈልን ወይም ጽፎልናል ምን የሚል አንድ ሰው ሚስታግብቶ ልጅ ሳይወልድ ቢሞት የሟቾ ወንድም የሟቹ ሚስት አግብቶ ስም የሚያስጠራ ልጅ ይውለድለት ይተካለት ብሎ ጽፎልናል ከእኛ ዘንድ ደግሞ ሰባት ወንድማማቾች አሉ የመጀመሪያው ትልቁ ሚስት አገባ ሳይወልድ ሞተ ሁለተኛው ያችን ሴት አገባት ሳይወልድ ሞተ ሶስተኛው አገባት ሳይወልድ ሞተ አጠቃላይ ቁጥራቸው ሰባት ነው ሰባት ሁሉ አገቧት ሰባቱም ሳይወልዱ ሞቱ ጥያቄው በተንኮል የመጣ ጥያቄ ነው ከካሃዲና ከመናፍቅ ጥሩ ጥያቄ አይመጣም በመጨረሻ ሚች ሴት ሞተች ዋመ የተነሱ ምዉታን ዋመ የተነሱ እንከ ምዉታን ለመኑ ምሰባት ይሆሙ ትከውን በሲተ እንግዲህ ሙታን በሚነሱበት ሰዓት ያቺ ሴት በመንግስተ ሰማያት ከሰባቱ ለማንኛው ነው ሚስት የምትሆን የሚል ጥያቄ ያቀረቡለት የተሰጣቸው መልስ ቁርጥ ያለ ነው ሰይድከም በያይምሮ መጻሕፍት ወይ ኃይለ እግዚአብሔር ቅዱሳት መጻሕፍትን ባለማወቃችሁ ማለት የሥነ ፍጥረትን ነገር የሚናገሩ መጻሕፍትን ባለማወቃችሁ ወይ ኃይለ እግዚአብሔር አምጻይ አለማትነቱን ባለማወቃችሁ ትስታላችሁ ትበድላላችሁ በመንግስተ ሰማያት የሰው ልጆች አያገቡም አይጋቡም የሚኖሩት እንደ እግዚአብሔር መላአይት ሆነው ነው ስለ ተምሳ የሙታንስ የተባለው አላለበባችሁ ምን ከእግዚአብሔር ዘንድ ምን ተብሎ እንደተነገረ አላለበባችሁ ምን በኦሪዝ ዘጻት ምራፍ 3 ቁጥር 6 ላይ እግዚአብሔር አምላክ አብርሃም ይስሐቅ ያይቆ ከሞቱ ከብዙ ዘመን በኋላ ከ400 ዓመት ከ 3 ት በኋላ ዓመት በኋላ የአብርሃም አምላክ ነኝ የኢሳቅ አምላክ ነኝ ያይቆብ አምላክ ነኝ ያለውን ምን ብሎ ይሄን መልስ በሰጣቸው ሰዓት መልስ አጡ እዚያው ላይ ቁጥር 33 ላይ ምን ይላል ማቴዎስ 22 ቁጥር 33 ላይ ሚኦሙ حزب አንከሩ ይላል ህዝቡም ሰምተው ትምህርቱን አደነቁ በመጻፍ ቅዱስ ስንመለከት በአዲስ ኪዳም ጌታችን ኢየሱስ ክርስቶስ ሲያስተምር ፈሪሳውያንም ሌሎችን በጣም የተደነቁባቸው የትምህርት ክፍሎች አሉ የማቴዎስ ወንጌል ምዕራፍ 7 ቁጥር 24 ጀምሮ ሁሉ ዘይሰም ዘን ተቃሌ ወይ ገብሮ ይመስል ብሴ ጠቢብ ዛ ነፀ ቤቱ ይህን የኔን ቃል ሰምቶ የሚሰሮ ሰው ቤቱን በአለት ላይ በጭንጫ ላይ የሰራ ሰውን ይመስላል ብሎ ይህን በምሳሌ አስተምረው ለዚያ በኋላ ዝናብ ዘነበ ጎርፍ ጎረፈ ነፋስ ነፈሰ ወይም ሲያበዛ ዝናብ አዘነቡ ጎርፎች ጎረፉ ነፋሳት ነፈሱ ያን ቤት ገፉት አልወደቅም ያሌህም በምሳሌ ሲያስተምር ትምህርቱን ሲጨርስ ህዝቡ አደነቁ ትምህርቱንም አደነቁ ይላል የማቴዎስ ወንጌል ምዕራፍ 13 ቁጥር 54 ላይም በጣም እንግዲህ ማቴዎስ ወንጌል ምዕራፍ 13 ያሁ እንደሚታወቀው ሊቃውንት እንዲሁም የአዲስ ኪዳን የመጀመሪያው አንድምታ ነው የሚሉት በምሳሌ የተሰጠ ትምህርት ነው እስከሚደነቁ ድረስ ያስተምራቸው ነበር ይላል በሉቃስ ወንጀል ምዕራፍ 4 ቁጥር 32 ላይም ወያነክሩ ምህሮቶ ትምህርቱን ያደንቆ ነበር ይላል ክርስቶስ እንግዲህ ያስተምር አይሁዳውያን ፈሪሳውያን ትንሳኤ ሙታን የለም የሚሉትም አለ የሚሉትም ትንሳኤ ሙታንም ቢያምኑም የእሱን የባህር አምላክነት የማያምኑት ሳይቀሩ የተደም ነቁበት አንዱ የትምህርት ክፍል ከዚህ ስለ ትንሣኤ ሙታን ያስተማሩት ትምርት ነው ስለዚህ ስለ ትንሴ ሙታን ከዚህ የበለጠ ማስረጃ በመጽሐፍ ቅዱስ በተደጋጋሚ ቢጻፍ ከዚህ የበለጠ ግን ሊመጣ አይችልም በማያሻማ ሁኔታ መጽሐፍ ቅዱስ ቁልጭ አድርጎ ሰውን እንግዲህ በነገራችን ላይ ሰዱቃውያን ይህን ጥያቄ ይዘው ወደ ክርስቶስ ሄዱ ለምንድን ነው ጠቡ መጀመሪያ የነበረ ክርክሩ ከፈሪሳውያን ጋር ነው ፈሪሳውያን ትንሳይ ሙታንን ያምናሉ መንፈስ ቅዱስ አለ ይላሉ መልአክ እግዚአብሔር አለ ይላሉ ሰዱቃውያን ደግሞ መንፈስ ቅዱስ የለም ይላሉ ትንሳኤ ሙታን የለም ይላሉ መልአክም የለም ይላሉ ግብረ ሐዋርያት 23 ቁጥር 6 ላይ ተጽፏል ታልባ መስሎሽ ሰናፍጭ ተቀም ሲላሉ አይደል አበው በትርጓሜ ልክ እንደዚህ መስሏቸው ይህን ጥያቄ ይዘው ወደ ማን ሄዱ ወደ ኢየሱስ ክርስቶስ የፈሪሳውያን ትምህርት ምን ላይ ነው የተበላሸ ትንሳኤ ሙታን ማመናቸው ጥሩ ነው መንፈስ ቅዱስ አለ ማለታቸው ጥሩ ነው መላካለ ማለታቸው ጥሩ ነው ትምህርታቸው ምን ላይ ተበላሽ ትንሴ ሙታን አለ ካሉ በኋላ የልባቸው ልብ እንደገና ደግሞ ሰው ከተነሳ በኋላ በመንግስት ሰማያት ሚስ አግብቶ ወልዶ ከብዶ ይኖራል ብለው ያስተምሩ ነበር ሰዱቀውያን በጣም ተበሳጩና ሰው ሙቶ ተነስቶ በመንግስት ሰማያት እንደገና ሚስ አግብቶ ወልዶ ከብዶ ይኖራል ከማለት እንደውም ጭራሽ ትንሴ ሙታን የለም ብሎ መካድ ይሻላል ብለው ካዱ ትምርት ሰዱቃውያንን ወደዚህ አቅጣጫ እንዲሄዱ አድርጓቸዋል እና መጽሐፍ ቅዱስ ባጭሩ እንዲያውም በዚህ ቅድም በጠቀስ ነው መራፍ ላይ ሰዱቃውያንን ምላሽ ባሳጣቸው ጊዜ ፈሪሳውያን ወደ ውስጥ ተሰበሰቡ ደስ አላቸው ይላል ምክንያቱም ለጊዜው ክርስቶስን ባይወዱትም ነገር ግን ሰዱቃውያንን ምን ሳላደረግላችሁ ምላሽ ስላሳጫላችሁ ባጭሩ ይህን ይመስላል በጣም አመሰግናለው ቃላይወት ያሰማልን መላከታ በዚሁ ጥያቄ ላይ መጋቢ አዲስ የሚጨምሩት ምላሽ ካለ ከዚሁ ጋር ተያይዞ የሙታን የሚነሱት እንግዲህ ሙታን የሙታን መነሳት የታወቀ ነው እና ሙታን የሚነሱት በምን አይነት አካል ነው በጣም ጥሩ ያው መለከታቦር ጥሩ አድርገው ነው የገለጹት ትንሳይ ሙታን ከቃሉ ተነስተን ብናየው ጥሩ ይመስለኛል ከአምስቱ የእምነት ምሰሶች አንዱ ነው የመጨረሻው መደምደሚያው ነው የተስፋ መጀመሪያ የአምላክ ሰው መሆን የሰው አምላክ መሆን ስጋዊ ብለን የምንጠራው ነው የተስፋ መጨረሻ ደግሞ ተንሳይ ሙታን ብለን የምንጠራው በዚያው በነገረ ስጋዊ በአምላክ ሰው መሆን በሰው አምላክ መሆን ሂደት ውስጥ የተፈጸመ የተከናወነው ሚስጥረ ትንሳይ ሞታን ብለን የምንጠራው ነው እኒ ሃይማኖት ብለን የምንጠራቸው አምስቱ ሃይማኖ ምስጢራት ሐዋርያ ቅዱስ ጳውሎስ ግር አምስተ ቃላት አይማዲያ ለቤተ ክርስቲያን አምስት ቃላትን ልናገር እወዳለሁን ይህም የቤተ ክርስቲያን ምሰሶች ናቸው ሲል ይጠራቸዋል ይሄ ሚስጥረ ስላሴ ሚስጥረ ስጋዊ ሚስጥረ ጥምቀት ሚስጥረ ቁርባን የመጨረሻው ሚስጥረ ትንሳ ሞታን እኒህ አምስቱ ናቸው ከአምስቱ ባህርያ የተፈጠረ የሰው ልጅ ጸንቶ የሚኖረው በእነዚህ ነው ከእግዚአብሔር ጋር የሚገናኘው ሰውና እግዚአብሔርን የሚያገናኙ የቱርኮች መገናኛዎች ናቸው ሰው ለጸሎት እጁን የሚዘረጋው በእምነት ከፈጣሪው የሚያገኘውን ነገር ለመቀበል ራሱን የሚያዘጋጀው እኒን መሰረት አድርጎ ነው ሃይማኖት ሰ መሰረት ኢትዮ ካላኒያ ህንፃ ወንድ ሙንቶ ይላል ዮሐንስ አፈ በድርሳኑ በሀያ ሁለተኛው ድርሳን ሃይማኖት መሰረት ነው ምግባር ህንፃ ነው በማለት እኒ የሁሉ ነገር መሰረቶች መሆናቸውን ነግሮናል ስለዚህ ከነዚህ ከአምስቱ ሁለቱ የሚታመኑ ናቸው ሶስቱን ደግሞ እንሳተፋቸዋለን የሚታመኑት ሚስጥረ ስላሴ ና ስጋዊ የሚባሉት ሁለቱ የምናምናቸው ናቸው ሶስቱ የምንሳተፋቸው ሚስጥረ ጥምቀት ሚስጥረ ቁርባን ና ሚስጥረ ትንሳይ ሞታን ናቸው በሚስጥረ ጥምቀት በአርባ ቀን በሰማኒያ ቀን ተጠምቀን ከስላሴ ልጅነት እናገኛለን በልጅነት ጸጋ ከብረን ተስፋ የምናደርጋትን መንግስተ ሰማያትን ትምፃ መንግስት ከያል እንኖራለን ያችን መንግስት ለማግኘት ደግሞ የመጨረሻው ተስፋ ትንሳይ ሙታን አስፈላጊ ነው ስለዚህ ነገረ ስጋዌ በተስፋነት በነቢያት ለረጅም ዘመን የተነገረ ነው ሚስጥረ ጥምቀትም ስጋዌን ተከትሎ ተነግሯል ሚስጥረ ቁርባን እንዲሁ በአዲስ ኪዳን የበለጠ ጎልቶ የተሰጠ ትምህርት ነው ከእግዚአብሔር ጋር የምንሆንበት ስጋይን የበላ ደሜን የጠጣ የዘላለም ህይወት አለው ተብሎ ህይወት ያለን ህያዋን መሆናችን የተረጋገጠበት ትምህርት ነው ስንጠመቅ ሚስጥረ ጥምቀት ለእኛ ሲፈጸም ብቅ ጥልቅ በማለት ትንሳይ ሙታንን ነው የምንመሰክረው የጌታችንን መቀበር እንዲሁም መነሳት ወደ መጠመቂያው በመጥለቃችን መቀበሩን በመውጣታችን ደግሞ ትንሣኤውን ነው ይህ ጥምቀት በአርባ ቀን በሰማኒያ ቀን ከእግዚአብሔር ስንወለድ የሚፈጸምልን ምስጢር ይህን ያሳየናል ሚስጢረ ትንሳይ ሙታን ተስፋ ትንሳይ ሙታንን እየነገረን እየሰበከን እየገለጠልን ነው ማለት ነው ሚስጢረ ጥምቀት በዚህ ሂደት ስጋውን በልተን ደሙንጠጥተን ከእግዚአብሔር ጋር ተዋህደን እንኖራለን ዘያምን ቤ መኒ ሞተ ይሃዩ በእኔ ያመነ ቢሞት እንኳ ሀያው ነው የሚለው አምላካዊ ቃል በእኛ ይፈጸማል ይህ የሚሆነው በትንሳይ ሙታን ነው የትን ሙታን ብለን የጠራ ነው ቅድም መላከት አቦር በቅዱሳት መጻሕፍት እንደገለጡት በብሉይ ኪዳን በተስፋነት በትንቢት መልክ በልዩ ልዩ መልኩ ተገልጧል እንግዲህ በትንቢት መልክ ሙታንን ከገለጡ ቅዱሳት መጻሕፍት መካከል ነቢይ እግዚአብሔር ይሳያስ ልውለ ቃል ኢሳያስ ይጠቀሳል ትንቢተ ኢሳያስ ምዕራፍ 26 ከቁጥር 19 ስናነብ ሙታን ይትነሱ ወይ ሀዩ ለውስተ መቃብር እስመጠል ዘመሀቤ ከህይወቱ መወቱ ሙታን ይነሳሉ በመቃብር ውስጥ ያሉ ሬሳዎችም ሕያዋን ይሆናሉ ከአንተ የሚገኝ ጠለረዴት ወይም ትንሣኤ ሕይወታቸው ነውና ሲል ሙታን ፈርሰው በስብሰው እንደማይቀሩ እንደሚነሱ በግልጽ ተናግሯል የማያሻማ ደረቅ አዲስ ነው የሚባለው የኢሳይያስ ትርቢቶች ብዙዎቹ ደረቅ አዲስ ይባላሉ ስለ አምላክ መጸነስ መወለድ በግልጽ እንደተናገረ ስለ ሙታን ሙታንም በግልጽ ተናግሯል ሙታን ፈርሰው በስብሰው እንደማይቀሩ መቃብር ተጭኗቸው ደንጋይ ከድኗቸው እንደማይቀር ነፍስና ስጋቸው ተለያይቶ እንደማይኖሩ በግልጽ ተናግሯል ነቢይ እግዚአብሔር ዳንኤልም እንዲሁ በትንቢተ ዳንኤል ምዕራፍ 12 ከቁጥር አንድ ጀምሮ ስናነብ ሙታን ይነሳሉ እንደ ብርሃን ጸዳል ያበራሉ እያለ ሁኔታቸውን ሁሉ ገልጧል እና ይህን መሰረት አድርጋ ብሉ አዲስና አስማምታ ቤተ ክርስቲያን የተስፋ ፍጻሜ የሆነውን ትንሳኤ ሙታንን ታስተምራለች ይህ አዲስ ኪዳን ዋናው የትምህርት መደምደሚያ ተስፋ ትንሳኤ ነው ትንሳኤ ሙታን ነው ሐዋርያው ቅዱስ ጳውሎስ በቆሮንቶስ ምዕራፍ 15 ከቁጥር 20 ጀምሮ ክርስቶስ በኩር ቀደመ ተንሶም ሁሎሙ ሰብ ሙታን ክርስቶስ የሙታን በኩር መሪ ጀማሪ ሆኖ ተነሳ ብሎ ይጀምርና ወይም መሰኬ የተንሳ ክርስቶስ ከንቱቱ ትምህርት ነ ክርስቶስ ካልተነሳማ ትምህርታችን ከንቱ ነዋ ዋንትሙኒ ለከንቱ አመንክሙ እናንተም በከንቱ አምናቸዋል እያለ ዋና ትምህርታችን ተስፋ ትንሣኤ ወደ ተስፋ ትንሣኤ የሚያደርስ የሚደመደመውን በተስፋ ትንሣኤ መሆኑን ነግሮናል እና እንግዲህ በምን አይነት አካል ይነሳሉ የሚለውን ስናይ ህይወት ሶስት አይነት ህይወት ነው ያለው ህይወት መላካዊ አለ ሕይወት ሰብአዊ ያለ ህይወት እንስሳዊ ያለ ህይወት እንስሳዊ በተፈጥሮ ይሰጣል በሞት ይሻራል ትንሣኤ የለውም ከዚያ በኋላ ህይወት የለም ያከትማል ህይወት መላካዊ በተፈጥሮ ይሰጣል ሞት መታመም መድከም የሌለበት እንደተሰጠ የሚቀር ህይወት ነው ህይወት ሰብአዊ ከነዚህ ከሁለቱ ይለያል በተፈጥሮ ይሰጣል በሞት ይወሰዳል በትንሣኤ እንደገና ይመለሳል ታዲያ በዚያን ጊዜ ስንነሳ ይሄ አካል ነው የሚነሳው ነገር ግን የማይፈርስ የማይበሰብስ የማይታመም የማይራብ የማይጠማ የማይዝል የማይደክም በአለመ ነፍስ የሚኖር ማለት ይሄ አሁን ያለንበት አለመ ስጋ ነው አለመ ስጋ እንደ መሆኑ መጠን ስጋ መደበኛ ነፍስ ጥገኛ ሆና የምትኖርበት አለም ነው አብዛኛውን ደስጋ የሚሠራበት ትንሽ ትንሽ ለነፍስ የሚሰራበት አለም ነው ያኛው ዓለም ደግሞ አለመነፍስ ነፍስ ነው ምን በላ ምን ጠጣ ምን ለብስ ብለን የማናስብበት ምግባችን ልብሳችን ቀለባችን ምስጋና የሚሆንበት ቅዱስ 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 ብለን አመስግንን ለመኖር የምንነሳበት ስለሆነ ይህ ስጋ በትንሣኤ የማይሞት የማይፈርስ የማይበሰብስ ሆኖ ይነሳል ማለት ነው እና የሚነሳበት ሁኔታውን እንደዚህ ነው ብሎ ለመናገር ቃላት የሚገልጠው አይደለም ያኔ ስንነሳ እምናየው ነው የሚሆነው እንዲ ነው ብለ ለመግለጥ አንድ ነገር ማየት መዳሰስ መጨበጥ አለብህ ያላየ ነው ያልዳሰስ ነው በተስፋ ምንጠብቀው ነው ተስፋ ትንሳይ ሙታል በእናላዛር ትንሳይ ልክ እንዳንለካው እናላዛር ከተነሱ በኋላ መዳሰስ መጨበጥ ይችላሉ ለምን በሚፈርስ በሚበሰብስ እንደገና በሚሞት ስጋ የተነሱት ዳግም ሞት ይጠብቃቸዋል እኛ ደግሞ ያን ጊዜ የምንጠብቀው ትንሣኤ ከዚህ የተለየ ነው ስለዚህ ይህን ይመስላል እንደዚህ ነው ብለን ለመናገር ከአላዛር ይልቅ የክርስቶስ ትንሣኤን ነው የሚመስል የኛ ትንሣኤ እሱን መስለን ስለምንመስል በኩራችን ስለሆነ እሱን ስለምንመስል የክርስቶስን ትንሣኤ የመሰለ ትንሣኤ ነው የክርስቶስ ትንሣኤ እውነት ቃላት ሊናገሩት አይምሮ መርምሮ ሊደርስበት የማይችል ረቂቅ እና ጠልቅ ነው መቃብር ክፈቱልኝ መግነስ ፍቱልኝ ሳይል አስነሽ ሳይሻ በገዛ ስልጣኑን የተነሳው እኛ በእርግጥ አስነሻለን እሱ ነው ለትንሳያችንን በኩር የሚሆነን የሱ የእሱ መነሳት ነው በእሱ ትንሣኤ የእኛ መነሳት ተረጋግጧል እና የክርስቶስን ትንሣኤ የመሰለ ነው የምንነሳው ትንሣኤ የምንኖረው ህይወትም የእሱን የመሰለ ህይወት ስለሆነ ማለት ነው ዘዚያነ ሞተ ነሳ ወእንቲያው ህይወተ ውሃበነ የእኛን ሞት ወሰደ ተቀበለ ሞተልን የእሱን ሕይወት ለኛ ሰጠን የእሱ ዘላለማዊነት ነው ጊዜ የማይሸረው ገደብ የሌለው እንዲ ነው የማይባል የማይለካ እንደሆነ ሁሉ የእኛም ህይወት ከማሁን ህነኒ ናንሶስ ውስተ ሕይወት ህይወት ነሚለን አዲስ በሆነች ሕይወት በትንሣኤ ከእሱ ጋራ እንመላለሳለን ወም ከመኬ ተመሰልነው በሞቱ ንትሜሰሎ በሕይወቱ ይ በሞቱ ከመሰልነው በትንሣኤው በሕይወቱ እንመስለዋለን እሱን መስለን ነው የምንነሳው መጀመሪያ በእሱ አምሳል ነው የተፈጠር ነው አምሳል የተፈጠር ማንነት በኃጢአት አበላሽተነዋል በበደል አቆሸሸነዋል የዲያብሎስ ባሪያ የሞት ተገዥ ሆነናል በሞተ ስጋ ሞተ ነፍስ በርደተ መቃብር ርደተ ገሃንም ገጥሞናል ከዚያ ነፃ መሆን የምንችልበት የዘላለም ወት ርሱን መንግስቱን የምንወርስበት እንዲህ ነው ብዬ ለመግለጥ በጣም የማልችለው ከአቅሜ በላይ የሆነ ነው አካላቸው ምን አይነት ነው የማይታመም የማይሞት የማይራብ የማይጠማ የማይደክም የማይጠቁር የማይጠወልግ የማይለዋወጥ ተለዋዋጭ ያልሆነ ህይወት ይኖረናል ያን የምናገኘው በትንሣኤ ነው መላከታቦር ይጨምሩበታል ቀሪውን ቃለ ህይወት ያሰማልን እያልኩ በተጻፈው ልክ ነው የእኛ አቅማችን ለመናገር እዛ በማቴዎስ ወንጌል ምዕራፍ 13 ቁጥር 43 ላይ አሜሃ ይበርሁ ጻድቃን ምስቢተ እደ እምብርሃነ ፀሐይ በመንግሥት አቦ ሆሞ ዘመ ሰማያት ይላል እንግዲህ መቸም ትንሳኤ ነው ሌላ አይደለም ያን ጊዜ ጻድቃን በትንሳኤ ጉባኤ በሚነሱበት ሰዓት በአባታቸው መንግሥት እንደ ፀሐይ እንደውም ግዙ ምስፊ ተእደ ከፀሐይ ሰባት ጃ አይደል ከፀሃይ ሰባት ጃ ያበራሉ ይላል ከዚህ በላይ ለመግለጽ አይቻልም ግን ከትንሣኤ ጋር ተያይዘው መሰረታዊ ነገር አለ እንደያውዱ ሦስት አይነት ትንሣኤ ያለ ተብሎ በአንዳንድ ሊቀሆንት ይታተታል የተነሳይ ህሊና ትንሳኤ ልቡና የመጨረሻው ትንሣኤ ስጋ ተሎ ማለት ነው በወንጌል ሁለት አይነት ትንሣኤ ነው ያለ በዮሐንስ ወንጌል ምራፍ አምስት ቁጥር 28 ላይ የተጻፈ ቃል አለ ሰዓት ቅድም ኢሳይያስ ላይ የተቀሰተ ነው አንድ ነው ነገር ግን ሰዓት ትመጣለች ምን አይነት ሰዓት በመቃብር ውስጥ ያሉት ሁሉ የእግዚአብሔር ልጅ ቃል የሚሰሙባት ሰዓት ትመጣለች ካለ በኋላ እለሰና የገብሩ ውስተትን ሰ ዘለ ህይወት ዘለ ክብር መልካም ያደረጉ መልካም የሰሩ የክብር ትንሣኤን ይነሳሉ ክፉ የሰሩ ደግሞ የሐሳር ትንሣኤ ብሎ በዚህ ገልጦታል ትክክለኛውን የጽድቁን ትንሣኤ ማን ይነሳል ከተባለ ኢየሱስ ክርስቶስ ቃል በቃል ሲናገር ቅድም ምስጥረው ቁርባንን ባብራሩበት አንቀጽ እንደ ተናገሩት ዮሐንስ ወንጌል ምዕራፍ ስድስት ቁጥር 54 ላይ የሚገርም ቃል አለ ሁሉም የክርስቶስ ቃል ገራሚ ነው ድንቅ ነው ዘበላ ስጋዬ ወሰቴ ደሜ ቦ ህይወት ዘላዓለም ስጋዬን የበላ ደሜን የጠጣ የዘላለም ህይወት አለው በዚህ አላቆሙ ወአነ አነስኦ በዳሪት እለት ይላል በመጨረሻ ሰዓት በመጨረሻው ሰዓት እኔ ያስነሳውሉ ምን ያለውን ቅዱስ ስጋውን የበለውን ክቡር ደሙን የጠጠውን ከዚህ ውጭ ያለ የሚነሳው አይጠቅሙም አለ መነሳት ይቻላል ነበር እንደው እንደ ንሳ ዝም ብሎ ፈርሶ በስቶ መቅረት ይቻላል አይቻለም በጋነ መሳት ከመቃጠል ዝም ብሎ መኖር አይቻለም እንዴ አለ መነሳት ኮይ ይቻላል ትክክለኛውን የጽድቁን ትንሳኤ የሚነሱት

አጥቻለሁ አገኛለሁ ነው ሙቸ እነሳለሁ ብሎ ከማመን የበለጠ ትልቅ ታጥፎ የለ ትልቅ ምነት የለ ስለዚህ መጽሐፍ በዚህ ምን ቅዱስ ጳውሎስ የተሰሎኒቄን ሰዎች ወቅሷቸዋል አንደኛ ተሰሎንቄ ምራፍ 4 ቁጥር 13 ላይ ወንፈቅር ታይምሩ አህዊነ ወንድሞቻችን ይሄን ልታውቅ እንወዳለን ከመይደሉ ተተክዙ በእንተለኖሙ ስለሞቱ ሰዎች ልታዝኑ አይገባም ይላል ከመኩል ሰብ እለቅውፃን ተስፋሆሙ ተስፋ እንደሌላቸው ትንስኤ እንደማያምኑ ተስፋ እንደሌላቸው ሰዎች ልታዝኑ አይገባም የሰው ሞት እኮ በእግዚአብሔር ዘንድ እንቅልፈ ነው አላዛር ሲሞት ምንድን ነው ያለው ሞተነ ያለ ኖመነ ያለ ቀጹ እንግዲህ ነው የሚላል ሞተ ተለይተ ሞተ ነው ኖመ ተኛ ነው የሚል ግን የአላዛር ሞት ክርስቶስ ምንድ ነው ያለው ወዳጃችን አላዛር ሙቷለ ያለ ተኝቷለ ያለው ተኝቷል ስለዚህ የኛ ሞት በእግዚአብሔር ዘንድ ምንድን ነው እንቅልፍ ነው የተኛ ሰው ይነሳል አይነሳል እንዴ ይነሳል በጣም ግሩም ነው የተወደዳችሁ አድማጮቻችን እየተከታተላችሁ የምትገኙት በኢትዮጵያ ኦርቶዶክስ ተዋህዶ ቤተ ክርስቲያን በሰንበት ትምህርት ቤቶች ማደራጃ መምሪያ በማህበረ ቅዱሳን የብሮድካስት አገልግሎት ተቋም እየተዘጋጀ ወደ እናንተ የሚደርሰውን የቅበተ እምነት አምዳችንን ነው ከነገረ ትንሣ የሙታን ጋር በተያያዘ ከሁለት ሊቃውንተ ቤተ ክርስቲያን ጋር እያካሄድ ነው ያለነው ውይይት አልተቋጨም ይቀጥላል እስከ ምርሃ ግብራችን ፍጻሜ ድረስ አሁንም አብራችሁ እንድትቆዩ በአክብሮት እንጋብዛለን መምህራን አባቶቻችን እንግዲህ እግዚአብሔር አምላካችን ቀሪውት ያሰማልን መምህራንን ያድልልን እንላለን ተከታዩ ጥያቄ እንግዲህ ሙታን ከተደረገ በኋላ አኗኗራችን ምን ይመስላል